Hallelujah. Hallelujah. በእውነት የተባረካችሁ ናችሁ ዛሬ ይሄን የሰማ ሰው የተባረከ ሰው ነው አሜን አረሳችሁትም ከመጀመሪያው ጀምሮ አይደለ በጌታ ፕሬዘንስ መመላለስ አረሳችሁትም አሁን በዛ ውስጥ መሆን ትችላላችሁ አልወጣችሁም እስካሁን አልወጣችሁም ወይ አሁን እንግዲህ እንትን ይሄን ምንድነው እዚህ ግብት ዘውጥት አይደለም ገብቶ መኖር ነው ጌታ ስሙ ይባረክ በቃ ገብቶ መኖር አልወጣም በሉ እስኪ ድገም እስኪ እንደገና በደም አይሰማኝም ከህልውናው አልወጣም በሉ እስኪ ከክብሩ አልወጣም ጌታ ምን አለው ለሙሴ ማይ ፕሬዘንስ ሻል ጎ ዊዝ ዩ አለ ካንተ ጋር ሀልወቴ ይሄዳል አለ ጌታ ስሙ ይባረክ ስለዚህ እግዚአብሔር ሀልወት ከዛሬ ጀምሮ ለዘላለም ከናንተ ጋር ይሄዳል ለምን እንወጣለን አብሮን መርካቶ ይሄዳል አብሮን መስራ ቤት ይሄዳል አብሮን ትምርት ቤት ይሄዳል አብሮን ይሄዳል ጌታ ስሙ ይባረክ አልወጣም በሉስኪ በህልውናው እመላለሳለሁ ሃሌሉያ የአዲስ ኪዳን ህዝብ እንዲህ የተባረከ ህዝብ ነው ስሙ ለዘላለም ይባረክ የእግዚአብሔር ቤተ መቅደስ የሆነ ህዝብ የእግዚአብሔር ማደሪያ የሆነ ህዝብ እግዚአብሔር በውስጡ ያለ ህዝብ እግዚአብሔር በዙሪያው ያለ ህዝብ በእግዚአብሔር መገኘት የሚመላለስ ህዝብ ነው አሜን ኃይል በእናንተ ውስጥ አለ አሜን ክብር በእናንተ ውስጥ አለ አሜን እግዚአብሔር በእናንተ ውስጥ አለ አሜን ሃሌሉያ በሉት እግዚአብሔር በእኔ ውስጥ አለ አሜን ከህልውና ወዴት ይሄዳለሁ ከመገኘቱስ ወዴት እሸሻለሁ አምላኬ በእኔ ውስጥ አለ አምላኬ በእኔ ውስጥ አለ ከመገኘቱ ወዴት ሄዳለሁ ከህልውና ወዴት ሸሻለሁ እግዚአብሔር በውስጤ ነው እግዚአብሔር በዙሪያዬ ነው ሃሌሉያ እግዚአብሔር በውስጤ ነው እግዚአብሔር በዙሪያዬ ነው እግዚአብሔር በላዬ ላይ ነው እግዚአብሔር በውስጤ ነው Hallelujah! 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 Hello now, who's the name of Lord Valuske? Hallelujah! Sumu Yebarek. Kasogar Yawarachu, Gitagan Kalabachu Gari Yawaran. Amrachu Sony Yawaran, Lebachu Xavier and Yawaran. ከንግዲ በኋላ በሉት ሰው ከጎናቹ ያለውን ሰው ልቤ እግዚአብሔርን ይያወራ አምሮዬ ሰውን ያወራል እንጂ ጌታዬን ትቼ አላወራም እሱን ትቼ አላወራም እሱን ትቼ አላወራም እሱን ትቼ አላወራም ሃሌሉያ ሃሌሉያ በዛ ሰዓት በልባችሁ ውስጥ ይከፍትላችኋል ልባችሁ የሆነ ነገር ያያል የሆነ ነገር ይሰማል ከእንግዲህ በኋላ ይሄን ካደረግን በድንዛዜ መኖር አበቃ በጌታ በኢየሱስ ስም ሃሌሉያ ሃሌሉያ ስሙ ይባረክ ወይ እንዴት ደስ የሚል ነገር ነው ያወራን ያለ ነው በእውነት ይሄ ክብር ከናንተ ጋር ይሁን ይሄ ጸጋ ከናንተ ጋር ይሁን አሜን በኢየሱስ ስም ልባችሁን ይግዛው አሜን ውስጣችሁን ይቆጣጠረው አሜን በጌታ በኢየሱስ ስም እግዚአብሔር ምን አለው ያዕቆብን በፈራና በደነገጠ ጊዜ መሰውያ ስራልኝ አለው እኔ ካንተ ጋር ልገናኝ ከምትፈራው ነገር ከዛ ያዕቆብ ጣዖታትን አስወግዱ አለ ዛሬ ከልባችን ጣዖታትን አስወገድን አሜን ልባችን የሞላውን ነገር ሁሉ አስወገድን አሜን ልባችን የሞላውን ነገር ሁሉ አስወገድን አሜን ጣዖታትን አስወገድን ዛሬ በጌታ በኢየሱስ ስም
ልባችን አሁን ለምን እንደው ተፈጠረ ገብቶናል ጌታ ይመስገን ለምን ተፈጠረ ልባችን ልባችን ለምን እንደው ልባችን የእግዚአብሔር ማደሪያ ነው አሜን ከእግዚአብሔር ጋር የምንገናኝበት ስፍራ ነው አሜን ያዛት ታንክ ዩ ልባችን ከእግዚአብሔር ጋር መገናኛ ስፍራችን ነው ሕያው አምላክ እግዚአብሔር አሁን በልባችን ውስጥ ነው ያለው አድራሻው እግዚአብሔር ልባችን ነው አሁን ስሙ ይባረክ እግዚአብሔር አሁን ያለው በልባችን ውስጥ ነው ከሙሉ ኃይሉ ጋር ከክብሩ ጋር የሚያስፈልገው በዚህ ልባችን ውስጥ ላደረው ለእግዚአብሔር ወቀና መስጠት ነው እኔ የሱ ቤተ መቅደስ ነኝ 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 ይህ የመገኘቱ ድባብ ነው በእናንተም ላይ ይረፍ በጌታ በኢየሱስ ስም በእናንተ ላይ ይውደቅ በጌታ በኢየሱስ ስም ጨለማ ከውስጧ ይነቀል በኢየሱስ ህይወቷን ጨለማ ያደረገ ግራ ያጋባ የተስፋ መቁረጥ መንፈስ ውጣውን በኢየሱስ አሜን ውጣ በኢየሱስ ልቧን ለቀሂድ ልቧን ለቀሂዳውን አሜን የጌታ ማደሪያ ነው قتل يا مجرشا هيد هيد يا مجرشا بيسوس اسم بيسوس اسم نصاتون كزي ساعات جمرو امين نصانتو انا وجهكو بيسوس امين تنش تنش تنشيتي بمجنيتو وسط يالله يدستا مولات بانچ لا يمطا بيسوس امين منفس قدوس بيسوس امين بلبو انت نغس بجيتا بيسوس امين بهوتو انت نغس امين كبر لسمو يهون Hallelujah. ጸልዩ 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 ዛሬ በቃ ገብታችሁ ነው መሄድ ያለባችሁ ላትወጡ ማለት ነው አሁን ሄዳችሁ የሆነ ምትረሱት መሆን የለበትም በቃ ጀምሩት ከዚህ በሱ ህልውና ውስጥ ሆኖ በሱ ክብር ውስጥ ሆኖ ጀምሩት ጀምሩት ይሄ ድል ፋንታችሁ ነው ከአምላካችሁ ጋር በአምላካችሁ ክብር መኖር እድል ፋንታችሁ ነው እድል ፋንታችሁ ነው ለዚህ ተፈጥረናል ለዚህ ተጠርተናል ለዚህ ተቀድሰናል ለዚህ ተለይተናል ይሄ እድል ፋንታችን ነው ይሄ እድል ፋንታችን ነው እድል ፋንታችን ነው ይሄ እድል ፋንታችን ነው የናንተ እድል ፋንታ ይሄ ነው የኔ እድል ፋንታ ይሄ ነው በእግዚአብሔር ሃሎት መመላለስ እርሱ ከኛ ጋር መራመድ እኛ ከሱ ጋር መራመድ ሃሌሉያ ኢየሱስ ከኔ ጋር ነው በሉስኪ he is working with me
ከኔ ጋር እየተራመደ ነው ከኔ ጋር እየሄደ ነው ከኔ ጋር እየተራመደ ነው ከኔ ጋር እየሄደ ነው ኢየሱስ ከኔ ጋር ነው በርስኬ ከሱ ጋር ልራመድ ተወስኛለሁ ከርሱ ጋር ልሰራ ተወስኛለሁ ከርሱ ጋር ልመላለስ ተወስኛለሁ ይድል ፋንታዬ ነው ይድል ፋንታዬ ነው ይድል ፋንታዬ ነው ይድል ፋንታዬ ነው በጌታ በኢየሱስ ስም ሄኖክ ይላል መጽሐፍ ቅዱስ አካሄዱን ከእግዚአብሔር ጋር አደረገ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ መውጣት መግባቱን ከእግዚአብሔር ጋር አደረገ ሃሌሉያ እኔም በሉስኬ መውጣት መግባቴን ከእግዚአብሔር ጋር አደርጋለሁ ከዛሬ ጀምሮ መውጣት መግባቴን ከእግዚአብሔር ጋር አደርጋለሁ ሄኖክ was working with the Lord ከዛ አልተገኘም ይላል የጥፋት ጊዜ ዛሬ አንድ ሰው ወስኖ ይወጣል አካሄዱን ከጌታ ጋር ያደርጋል ዛሬ ሃሌሉያ ለዚህ ነው የተጠራችሁት አካሄዳችሁን ከእግዚአብሔር ጋር ለማድረግ አካሄዳችሁን ከእግዚአብሔር ጋር ለማድረግ ነው የተጠራችሁት እግዚአብሔር አብሯችሁ ሊወጣ የሱ ኮምፓኒየ ልትሆኑ ነው የተጠራችሁት ነው የተጠራ ነው ተመልከቱ ይሄ ነው ብርሃን ከናንተ ጋር ሲሆን ውጣ በኢየሱስም አንተም እ ጣሊያን ሀገር ልትሄድ ስፖርተኛ ነበር ያድገን አሁን ደሞ ተመለስ ነው ኡፍ ጣሊያን ሀገር እንዳትሄድ ስፖርተኛ ነበር እንዳትሄድ ነው እናንተ የገባችሁት በሶስት አዎ እ ምን ሰርታችኋል እስካሁን ፈረንጅ ቤት ነው መስራ የነበረ አሁን እግሯን ሽባ አድርገን ቀልበት መንገር ሲመረቅ አንደኛ ነበር የወጣችው የጌታ ፕሬዘንስ ከኛ ጋር ሲሆን እንደዚህ ነው እዛ ያለው ነው የወደቀችው እዛም ጋር እንደዛ ያቺ ልጅ አያዋት አሁን ወዷንም አሳብጣናል ኦፕሬሽን ልናስደርግ ነው ውይ ኦፕሬሽን ልታስደርጉ ነው ምን ያህል ጊዜ ሆናችሁ በሷ ውስጥ አሁን 8 ወር ሆኖናል ከገባችሁ ኦፕሬሽን ሆነና ስንቱ ናችሁ ነው የገባችሁት እኛ አንድ በስፖርት እሺ አንድ በጉድ ፍቻ አድርጎ ጣሊያን ሀገር ሊወስዳት ነበር ፈረንጁ ከዛ አለ ወደ እሷ ስንት በምን ገባህ ወደ እሷ ውስጥ እኛ አዎ በቀናት ነው በቀናት ድግምት ናችሁ አዎ አሁን ስንት ናችሁ እሷ ውስጥ ሶስት ናችሁ አሁን መጨረሻችሁ ሰዓት ደርሷል አሜን አረ ሆዷን አንለቅም የማትለቁት ነገር የለም ትለቃለ ተገደነም ሆዷ ላይ ያለው ማን ትባላለህ ሆዷ ላይ ያለው ፈልጋለና ማን ትባላለህ እኛ አዎ በመስራ ቤት ነው የተደረገብን በጌታ በኢየሱስ ስም ወደዚህ ቀና በል የእግዚአብሔር ብርሃን እንደመብረቅ ነው ልጅቷ ምንም አታውቅም ልቀቁን ልጅቷ ምስኪና ለብዙ ነው የምትጠቅም ግን አሁን ዲናልር ብስኩልኩል አደረግናት ቤተሰባንም ብስኩልኩል ሀባሏ ጋር እናናጫታለን እናንተ ናችሁ ታወራለች እናቷንም ትረዳለች ሁሉንም ጅናት የዋህናት ብሯን ተበትናለች ግን የምታሰቃዩት እናንተ ናችሁ ኢሮናም ይከፈለን የነበረ ስለዚህ እንዳናስከፍልና እንዲምናረግ ለቤተሰባ ሁሉ ጠቃሚ ለህዝቡ ሁሉ በቃ ታዝናለ ለህዴ ሁሉ ብሩ አመስተ እናንተን ምን አረጋች ታዲያ ለምን ጎዳህት እንደዚህ በቃ የቀናናው የቀናችሁ አዎ የቀናት መንፈስ ድግምት በዚች ልጅ ላይ የተደገመ ድግምት በጌታ በኢየሱስ ስም አፈረስኩኝ በኢየሱስ ደም አስፈረስኩኝ ዛሬ ጣላት የወሰደባችሁ ሁሉ እንደዚህ ይመለስላችሁ በኢየሱስ ያሰረባችሁ ይፈታ በጌታ በኢየሱስ ያዘባችሁ ይለቀቅ በጌታ በኢየሱስ ይለቀቅ በጌታ በኢየሱስ የታሰረ ይለቀቅ የተወሰደ ይመለስ በድግምት የተወሰደ በጥንቆል አሰራር የተወሰደ የሰደደች ነዛሬ ልናስመልጥ ነበር ማን የሰደዳት እሷ እቺ ሃና የምትባል እህቷ አለች የት ነው ያለችው እሷ ወንደር ወረታም ይባላል
ሀገር ሂጂ ያለኝ ወደዚህ ፕሮግራም ፍስሽ ነው ያለኝ ላከቻት ወረታ ሆነው የሚያዩን ሰዎች አሉ ማለት ነው በጌታ በኢየሱስ ስም የእግዚአብሔር ኃይል በረከት በእናንተ ላይ ይሁን አረ ለካኩን ምስኪና ልጅ ትሄዳላችሁ እናንተ ማትና ለኔ በጌታ በኢየሱስ ስም በልቀቅ ነው ጣሁን የመጨረሻን ሂዳውን በል አረን ፈድ ድግምት ሂዳውን በኢየሱስ ስም ቀጥል ቀጥል ሂድ በኢየሱስ ስም ተነቀል ተመለሰላት ገባ በኢየሱስ ስም የድግምት ኃይል በኢየሱስ ስም ተነቀል ድግምት ስራህን አፍርሻለሁ አሜን ከዚህ ቀን ጀምሮ ነጻ ትሁን በጌታ በኢየሱስ ስም ፋዘር አመሰግናለሁ አሜን ተፈወሽ በኢየሱስ ስም አሜን አሜን ለዚህ ነው በእግዚአብሔር ህልውና መመላለስ ያለብን ማዘር እናቷ ነውት ተባረኩ ጌታ ይባርክዎት አይዞት ተነሽ አይዞሽ እቴ አይዞሽ አይርዳት ሰላም ነሽ ደህና ነሽ አይዞሽ አትፈሪ አይዞሽ ጌታ መልካም ነው አሜን አይዞሽ አይዞሽ ተነሽ ነጻ ወተሻል ድግምት ካንቺ ላይ ፈርሷል አሜን ደስ አለሽ ምን ተሰማሽ ቀለላለሽ ፋዘር በጌታን ተቀበለሻል ተቀበለሻል መንፈስ ቅዱስ በላያው ላይና አሜን ይሄን ቤተ መቅደስ ተቆጣጠር አሜን እንግዳ ሁሉ ይወጣ በኢየሱስ ቀጥሉ ጸሎታችን እንቀጥላለን ይሄ የእግዚአብሔር መገኘት ነው ይሄ የእግዚአብሔር መገኘት ነው እንግዳ ነገር ካለ ይወጣ በጌታ በኢየሱስ እናንተ ጸሎታችሁን ቀጥሉ በእግዚአብሔር ህልውና ተንቀሳቀሱ በእግዚአብሔር ክብር ተንቀሳቀሱ በእግዚአብሔር ክብር እንግዳ የሆነ ከእናንተ ላይ ይወጣል ለቃቲድ በጌታ በኢየሱስ ስም ጨለማ የጨለማ ኃይል እግዚአብሔር ያዘላትን እጣዋን ለቀሂድ አሁን እድል ፋንታዋን ለቀሂድ መግደል አትችልም መጽሐፍ ቅዱስ ላይ እግዚአብሔር እንደዚህ አለ ረጅምን እድሜ አጠግባዋለሁ አለ እቺ ልጅ ረጅም እድሜ ጠግባ ነው የምትሄደው የሞት መንፈስ ለቀሂድ ቀጥል ነፍሰ ገዳይ ወደ እኔ ተመልከት ወደዚህ አይኗን ክፈት አልችልም ክፈት አይኗን ወደ እኔ ከፍተህ ለቀት ይሄዳል አይኗን ክፈት ወደ እኔ በል አትችልም ምን ልታረግ ነው ያስካት ልትገላት የሞት መንፈስ ነህ ነፍሰ ገዳይ ምን ያህል ጊዜ ሆነ ከገባ ምን ያህል ጊዜ ሆነ ወደ እሷ ከገባ ሶስት ወር ስንት ሆነ ነው የገባህባት የዘሯ ስንት ናችሁ ገባችሁ ብዙ ናችሁ ልትገሏት ነው የምትፈልጉት ከዘሯ የገደላችሁት ሰው አለ በስንት እድሜ ላይ ተናገር በስንት እድሜያቸው ተውኝ አልተውህም በስንት እድሜያቸው ኦኬ ወደዚህ ተመልከት አሁን ወደኔ ተመልከት ወደኔ ወደዚህ ወደኔ እኔ እዚህ ጋር ነው ያለሁት የጨለማ ኃይል ብርሃን ይሁን በህይወቷ ላይ አሜን ሞት የሞት መንፈስ አዝዣለሁ አሁን ወደዚህ ተመልከት ሂዳውን በኢየሱስ ስም ነጻትሁን በጌታ በኢየሱስ ስም ነጻነቷን አወጅኩ አሜን ተመለሰላት ገባባት ለቃት ሂዳውን ተነሽ አይዞሽ
ثانيش بقي ثانيش اهتي ماشي بقي ثانيش ماشي ني يتشلم اقراج اقول لك هيوتش لا ينقل امين كذي ساعات جمرو لزلالم نصا هوني امين بيسوس سم بمنفس قدوس هايل تموي يوتا ጠላታችሁ ተቃዋሚያችሁ ስኬታችሁን የሚቃወም ክንውናችሁን የሚቃወም በረከታችሁን የሚቃወም ይህ ሰውነቴ የእግዚአብሔር ቤተ መቅደስ ነው ነገሩት ይህ ሰውነቴ የእግዚአብሔር ቤተ መቅደስ ነው ከእግዚአብሔር ጋር ልኖር ተጠርቻለሁ በእግዚአብሔር ልኖር ተጠርቻለሁ እግዚአብሔር ሊኖርብኝ ተጠርቻለሁ እኔ የእግዚአብሔር ማደሪያ ነኝ ሰውነቴ የሱ ቤተ መቅደስ ነው በጌታ በኢየሱስ ስም ክብሩ ይገናኛችኋል አሜን